ተመልካቾቻችን ክረፍት መልሰናል እየተካተላችሁም ትገኙት የጂኤምኤም ቴሌቪዥን ጻም ድረክ ዛምታይ ዝግጅታችን ነው የዛሬው ርዕሳችን ደግሞ በመጨረሻው ዘመን ላይ በተለይ ክርስቶስ እንዴት እንደሚገለጥና መጨረሻው የዓለም ፍጻሜ እንዴት እንደሚሆን እየተነጋገርን እንገኛለን በዚህም የተለያዩ ሐሳቦች እየተነሱ ነው ያሉት በዚህ በኩል ፓስተር መስፈን እንደዚሁም ደግሞ ፓስተር ተኩ እዚህ አሉ ከደቡብ ኮሪያ ደግሞ ወንድማችን ካሳሁን በቀጥታ ስልክ መስመር አብሮን ይገኛል ለማንኛውም በተነሳው ጥያቄ ምንድነው ወንድማችን ካሳሁን ያነሳው 7 አመት የሚባለው ነገር ከየት የመጣ ነው መጽሐፍ ቅዱሳችን በተደጋጋሚ የሚናገረው 3 አመት ተኩል ነው የሚል ነበር ፓስተር ተኩ ይሄንን መጽሐፍ ቅዱስ ላይ ተጠቅሷል በዳንኤል መጽሐፍም እንደዚሁም ደግሞ በራእይ መጽሐፍ ላይም አለ ብሎ ማስረጃውን አቅርቧል ለማንኛውም ፓስተር መስፈን ደግሞ በዚህ ምን ሐሳብ አለ እግዚአብሔር ይመስገን እኔ በፓስተር ተኩ ላይ የምጨምረው ጉዳይ የፓስተር ተኩን ሐሳብ ነው የሱን አቋም ነው መደገፈው ለዚህ ደግሞ መሰረት የሚሆነን ዳንኤል ምዕራፍ 7 ቁጥር 25 ዳንኤል ምዕራፍ 9 ከ25 እስከ 27 እና ዘመንና የዘመን እኩሌታ ይላል አንድ ዘመን 7 አመት መሆኑን በትንቢተ ዳንኤል ምዕራፍ 9 ላይ እናገኛለን የዘመን እኩሌታ ደግሞ የ7 አመት አጋማሽ ነው እና የዘመን እኩሌታ ራሱ በዮሐንስ ራእይ ምዕራፍ 13 ላይ እናገኘዋለን ታላቅንም ነገርና ስልብን የሚናገርበት አፍ ተሰጠው በ42 ወርን እንዲሰራ ስልጣን ተሰጠው ፓርሻል ትሪቡሌሽን የሚቀበልበት ምክንያት አውሬው በኃይል የሚሰራው ፉሊ ስልጣን የተሰጠው በሁለተኛው የመከራው ዘመን አጋማሽ የሚልበት እሱ ነው ግን አሁን የወንድሜ 7 አመት ጉዳይ ለመመለስ እሱን ለመመለስ እዚህ ጋር የዘመን እኩሌታ ብለን ልንወስድ የምንችልበት ሁኔታ አለ ስለ ዘመን የሚነግረን ዳንኤል ምዕራፍ 9 አንድ ዘመን 7 አመት መሆኑን የሚነግረን ዳንኤል ምዕራፍ 9 ነው የምዕራፍ 7 ቁጥር 25ን ላንብበውና እንዲያው ክሮኖሎጂውን ለመጠበቅ ብዬ ነው በልዑልም ላይ ቃልን ይናገራል የዳኔ የራይን ምዕራፍ 13 እዚህ ላይ ያመጣዋል ተግባሩ የአውሮን ተግባር ዳንኤል ምዕራፍ 7 ከቁጥር 24 እስከ ምዕራፍ 8 ቁጥር 1 ነው የሚነበበው በክፍል ያሳቡ ይዘት ግን እኔ ጊዜን በአግባቡ ለመጠቀም ቁጥር 25ን ብቻ በጌታ ስም አነባለሁ በልዑልም ላይ ቃልን ይናገራል የልዑልንም ቅዱሳን ይሰባብራል ዘመናትንና ህግን ይለውጥ ዘንድ ያስባል ለውለስነስ ህግ አልቦነት ምዕራፍ 2 ቁጥር 9 በሁለተኛ ተሰሎንቄ ምዕራፍ 2 የአመጻ ሰው ወይም ለውለስነስ የምንለው ማን ኦፍ ሲን የሱን ተግባር የሚያሳይበትን ሁኔታ እዚህ ጋር በግልጽ እናገኛለን የነበሩትን ስርዓቶች ሁሉ ይቀይራል ዘመናትንና ህግን ይለውጥ ዘንድ ያስባል እስከ ዘመንና እስከ ዘመናት እኩሌታ ዘመንም በእጁ ይሰጣሉ ብሎ ይናገራል ምዕራፍ 9 እንሂድ ይሄንን የዘመን አከፋፈል የሚያብራራልንና የሚያሳየን ዳንኤል ምዕራፍ 9 የሰባው ሱባኤ ጉዳይ ከቁጥር 20 እስከ 27 ነው የምናገኘው ከቁጥር 25 ጀምሮ ባነበው ስለዚህ ኦክ አስተውልም ኢየሩሳሌምን መጠገንና መስራት ተዛዙ ከመወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል እርሷን በጭንቀት ዘመን ከጎዳናና ከቅጥር ጋር ተሰራለች ከ62 ጊዜ 7ም በኋላ መሲህ ይገደላል በርሷ ዘንድ ምንም የለም የሚመጣው ማለቃ ህዝብ ከተማይቱንና መቅደሱን ያጠፋሉ ፍጻሜውን በጎርፍ ይሆናል እስከ መጨረሻ ድረስ ጦርነት ይሆናል ጥፋትም ተቀጥሯል ቁጥር 27 እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳንን ለአንድ ሱባኤ ያደርጋል ለአንድ ሱባኤ አንድ ዘመን የሚባለው 7 አመት እና ይሄ አንድ ዘመን 7 አመት መሆኑን ያስረዳናል በሱባኤውም እኩሌታ 1240 ቀን ወይ 3 አመት ተኩል መስዋዕቱን ያስቀራል በርኩሰት ጫፍ ላይ አጥፊው ይመጣል እስከ ተቀጠረው እስከ ተቆረጠው ፍጻሜ ድረስ መክሰፍቱ በአጥፊው ላይ ይፈሳል ዘ ግሬት ራዝ ኦፍ ጋድ የምንለው ማለት ነው ስለዚህ 7 አመት ይሄ መጽሐፍ ቅዱሳዊ ስለይት ነው መጽሐፍ ቅዱሳዊ ስለይት ነውና የዘመን እኩሌታን 3 አመት ተኩልን ወንድማችን ካሳው ይዞታል ሌሎችም ይይዙታል ይሄንን አቋም አዎ ዘመን የሚለው ግን አንድ አመት ነው አይደል አይደለም 7 አመት ዘመን የዘመን እኩሌታ
زمن يميلو عند زمن عند سبائي سبات تامت يزمن الكليتا أربع هولت وور ويم عند شي هولت متوصل ساكن من هالبات كاس فلقة إني نوزيلاي بزون دانكو بيينونجي هولت مرافني سرهم بتن بيت دانيال متأنن يا مبرر هذا سرعت متصفلي سبعين يا سبع أيون لمردات كل تشابترنو يسرعوا ينا يننا أوتوماتيت إني تشلالن جين لجلس عند سبعين سبع ثامتنو سبع زمن يلوال سبع لكنو سبع يس عند زمن يلوال يزمن كليتها يلوال لنا one times seven نو زمن ميلو زمن يزمن زمنات زمن كليتها مالت عند ثامت ولد ثامتنا تقول أمت عن سوست تكلم عن سوست أمت تقول غزين يوم سلّيت غز زمن يا زمن سبعة ثامتنو يزمن كليتا أربعة ولتور ويم عن شولت متوصل ساكن ولتون دين من تان ناس تاركو مالت سبعة ثامتنو قادم عن دامت عند يعودو كي زمن متوامتهم زمنو نو زلاي سبعة سبعة سبعية سلالة لكنو سبعة ثامتنو عند سبعية كالجبا كذا وهلا بكليتا ولا مالت سوست أمت تقول لي عفر رسمي له وليه قلسنو زلايت يا كارلة من ما تشين كاسون عيني ياو قدي عند ياو دونو بلو باستر مسون تناقوان ياو نيدا مون ده يوانس راي ياو دونو مايو ناتو ميالو بتن قزينو مايو ميالو بتن قزينو مايو يوانس يلو كدانيل بتام كربوان يسوس كارم نبر رزي So, يوحنس يايبت رايون يايبت كرسوسن النا يحستينيون كرسوس يمتعلو بيين بتبت كزيد لي سلالهوي يوحنس راي مزاعف يبلت كدانيل مزاعف غارا لما قناز لما قناز بيت تكتمالو انجا هون ارسو نتاكسوت ارسو بيت تاكسوت او دساي هون رزي يوحنس راي لي تاكسوت زمنم بي زمنم كولي تامي لون سباهو وين دمو بليلا نغاقر عربا هولو التور إلا سلازي هنو مكبلوني هنو قال نو مكبلو هنو قال نو موسدو سلازي سوست عمد تاكولو مبتشانو متوسدو سباكتن عيد اللم سلازي يسباك نو سوا اي اترقوا قومن انتن ديت نو متردو سن بتاسر الدان ودو ما تشن كاساو يعني من يو كنت تابت كمتو نو مترقو منم اترقوا قوم منم ماين الدكشنة لتكمم كنت تازالي تتعفو نو متكمم ناتوب لهو لاتشنم قلتن ديو نو مزاق قلتش يتكمتو جيت على يسوع بتلاقي ملوك ترقومه يتكامو يوصلوا يمين قلت على تكمة له كلهم كريستيان له كلهم كرسوس اللي لما يعمل يتكمة أو نصون نوم كبلو من النوم مثلا أقوام أتشين يا ولد أستمر أتشين إن أقوام أتشين بليلوش توتشين ناوند موش بليلوش أباتوش أستساس بنا فيو جيجي درجال ناتنش لويت كفت بتادرجو أوبشن بينوره من دون مسألة إني ما منو ينناه سايقول يطلع يوفيو علوم قدي بس دلا يتسرّم الصعفوش توشالو عندما تشالو سكولار سالو يمنا ثابة توشالو نا إنداو أهون يسبعنيا وسبع إيه أن جاكرنا ترقو أقو ب إيفانجيل كالنا ببنتيس كوستان سوليد فاونديشن يا لو دكتورينو نا እንደው ዶክትሪን አልባ ባባቶችም ደሞ ጀጀም አይደረግ እንግዲህ ስናነብና ስንጽፍቆ ይሄ የግርጌ ማሳውሻ ምን ተጠቀመው ቢብሊዮግራፊ ምን ተጠቀመው አባባላችንና ምነታችን ትምርታችን በሌሎች ወንድሞች የተገመገመ ከሌሎችም አስተሳሰብ ጋር የተጋመደ ነው እሚል ነገር እንዲወሰድ ነውና ምናልባት እኔ ዛሬ ስሰማ ነው 3 አመት ተኩሏን ብቻ መውሰድ አለብን እኔ ራሴ ዛሬ ስሰማ ነው ግን እንተነን አቋመን ያከበርኩና ያደነኩ ነው ያከበርኩና ያደነኩ እንደዚህ አርገ ብትረዳ ተወሰነ መጣን ሁላ ለሁላችንም መጻፍ ቅዱስ ግልጽ ነው ለማ ለኛውም እኔም ማንንም
ሁላችንም እኮ የመጨረሻውን ተስፋ ነው የምንጠብቀው። መጽሐፍ ቅዱስ ያስቀመጠልን ነው ተከትለን የምንለው። ሊያስተምሩንም ቢችሉ ብንማርም ብናስተምርም ከቃሉ ውጭ መሆን የለብንም። ቃሉ ያስቀመጠውን ከዛ ውጭ ወ እንደሱ ከሆነማ ይኸውልህ፣ አንተም ትተረጉመዋለህ ካስሽ። ይኸውልህ ወንድም ካሳሁን ይጨርስና፣ አንተም ትተረጉመዋለህ፣ ማንም ይተረጉመዋል። ለምንድን ነው በምሁራንና በአባቶች ትምህርትና ምክር ጀጅ እንዳንደረግ የፈለግከው? እኔ እያልኩ ያለ አንዳንድ ቪዎችን እንጠቀም፣ አንዳንድ አስተማሪዎችን። አሁን አንተ ሊትራሊ እኔ ተረጉማለሁ ያልክ ነው፣ ያኛውም ተነስቶ ይተረጉማል፣ ጀጅ አንደረግም። ነገር ግን በተለያዩ ጊዜዎች እኮ ይሄኛው አስተምሮ እንደዚህ የሚባሉ አስተምሮች የተወገዙት፣ እንዲህ የሚባሉ ቴዎሎጂያን፣ እንዲህ የሚባሉ የእምነት አባቶች የተወገዙትበት እኮ አቋም አሰራርና አደራረግ አለ። ቸርች ስትሪም የሚነግረን አሁን ራሱ ኮንተምፖራሪ በእኛ ኮንተምፖራሪ ሲዝን እኮ አሉ የቤተ ክርስቲያን ምሁራን፣ የሥነ መለኮት ምሁራን። እና በእነማን ነው ጀጅ የምንደረገው? ካልሆነ አንተ መጽሐፍ ቅዱስ ለማንም ይገባል? አዎ ይገባል። ነገር ግን ማንም ሰው በገባኝ ደግሞ የሚተረጉመው ከሆነ እንዳንቸገር። እኔ ስላቋረጥኩ ግን በጣም ይቅርታ። አይ እኔም ችግር የለውም። በገባኝ ሳይሆን እኔ በተቀመጠው ነው። እኔ በገባኝ ሁሉም ሰው በገባኝ ብሎ ይንቀሳቀሳል። የገባኝ ይሄ ነው ብሎ ብዙ ይላል። ግን መጽሐፍ ቅዱስ ላይ የተቀመጡ 3 ዓመት ተኩል ዘመንም የዘመናትም እኩሌታ ብሎ ተቀምጧል። እኛም አሁን ያለንበት ጊዜ የመጨረሻው ዘመን ላይ ነው ያለ ነው። ያው ሁላችንም እኔ ለምሳሌ ያው ትርጉም ብለን ብንል ማንም አይተረጉምልም። የሚተረጉምልን መንፈስ ቅዱስ ነው፣ ወይም ደግሞ ቃሉ የተቀመጠው ነው። ቃሉ የተቀመጠው ከእሱ በላይ ማንም ምስክርም አይሆንም፣ መስካሪም አይሆንም። ምክንያቱም በዮሐንስ ራእይ መጽሐፍ ላይ የተቀመጡ ነገሮች አሉ፣ ግልጽ ነው። ዮሐንስ ያየውን ራእይ የምንከተል ከሆነ እንከተላለን፣ አይ ማንቀበል ከሆነ ደግሞ አንቀበልም። ምክንያቱም የተቀመጠውን ትቼ ሌላ ውስጥ ምንም መግባት አያስፈልገኝም። ዘመንም የዘመንም እኩሌታ ነው የሚለው 7 ዓመት የሚለውን የመከራ ዘመን እኔ ማየት ፈልጌ በጣም ብዙ ፈልጌያለሁ፣ ላገኝ አልቻልኩም። አሁን እነሱ እንደጠቀሱት ፓስተር መስፍንም ወንጌላዊ ትኩም እንደገለጹት ትንቢተ ዳንኤል ላይ ካደረጉ ሞር ደግሞ ዮሐንስ በዘመኑ መጨረሻም ከክርስቶስ ጋርም የነበረ ነው። ስለዚህ ይሄንን የየውን የመጨረሻውን ዘመን ራእይ ከሱ የተሻለ ነው ባንልም፣ ሞር በደንብ ለመጨረሻው ዘመን የቀረበ ሰው ነው። ያንን ያሳየንን ነገር እሱን አይተን እሱ መቀበሉ ነው የሚሻለው። እየወሰድን እንደ ፐዝል የምናገናኘው ከሆነ በጣም አስቸጋሪ ነው። የእግዚአብሔር ቃል መጽሐፍ ቅዱስን ከአንዱ ወስደን ወደሌላው የምናገናኝ ከሆነ በጣም ያስቸግራል። እኔ አሁን አባቶችም ተናገሩ፣ የባይብል ስኮላርስም ተናገሩ፣ መጽሐፍ ቅዱስ ሪሰርች ያደረጉ ሰዎች ከተናገሩት ይልቅ የእግዚአብሔር ቃል የተናገረው ይበልጣል። ይሄ ለሁላችንም ግልጽ ነው። ማንም ምንም ቢጽፍ በየትኛውም ጥግ ያለ በየትኛውም የሃይማኖት ደረጃ ያለ ሰው ከሚጽፈው ይልቅ እግዚአብሔር ቃል የተናገረው ነገር ይበልጣል። እዛ ላይ ያለውን ነገር ማመን ካልቻልንና እሱን እየቀያየርንና እያስተካከልን የምንሄድ ከሆነ የበለጠ ራሳችን ጥፋት ውስጥ እየገባን ነው ማለት ነው። ስለዚህ አሁን እዚህ ዘመናትም ሁኔታ የሚለውን ነው እኔ የምቀበለው። ከመጽሐፍ ቅዱስ የሚለው እሱን ነው። 3 ዓመት ተኩል 3 ዓመት ተኩል ነው፣ 4 ዓመት የሚል እኔ አላየሁም። አዎ እሺ። አሁን ምንድን ነው አንድ ቆይ እዚህ ጋር እሺ፣ አንድ ፓስተር ትኩ በመሀል ይገባል። ግን እዚህ ጋር ምናልባት ክሊር እንድታደርግልን የምፈልገው 7 ዓመት መሆኑ ምንድን ነው የፈጠረው ችግር? እሱንም አንድ ላይ እንትን በልና ወደ ፓስተር ትኩ እመጣለሁ። አገባኝ። እኔ 7 ዓመት የሌለውን ለምንድን ነው ስለሌለ መጠራት የለበትም ነው ችግሩ ብትለኝ፣ እኔ አልተጻፈም ነው። 3 ዓመት ተኩል የሚለውን ለምንድን ወደ 7 ነው? በጣም ጥሩ። እሺ እሺ ፓስተር ትኩ፣ እሺ ዳንኤል 9:27 እንዴት ነው የምትተረጉመው አንተ? ዳንኤል 9:27 እኮ አንዱ ሱባኤ ይላል። ሻዋ ይኸውልህ፣ አሁን ጥያቄው ምንድነው ወንድም ካሳሁን? ዳንኤል ምዕራፍ 9 ላይ የተጻፈው ስለ መጨረሻው ዘመን ስለዚህ ነው። አንድ አይነት ነው። ምክንያቱም አንዳንዴ በዳንኤል የተጻፈውም የመጨረሻው ዘመን ትንቢቶች አሉ እና ያኛው ይሄኛውን ይጠቅሳል። ስለዚህ እንዴት ታየዋለህ? የዳንኤልን ትንቢት እንዴት ተረጉሟል? እዛ ጋር 7 ዓመት ይላል። 7 ዓመት እያል ሌላ መጽሐፍ ልንጽፍ ነው ማለት ነው።
ይሄ በተለይ የሱባኤው አሰራር ካውሪው ጋር የተያዘ ነው አሁን ራእይ 12 ላይ እንኳን አሁን ዳንኤል 9:27 ላይ በግልጽ ነው አንድ ሱባኤ ጽኑ ቃል ኪዳን ያደርጋል ይላል በሱባኤው እኩሌታ ይላል በሱባኤው እኩሌታ ሱባኤው እኮ 7 አመት ማለት ነው አንድ ሱባኤ ሻቧ የሚለው የዕብራይስጡ ቃል 17 ይር ነው የሚለው ቃል ኪዳን ያደርግና በሱባኤው እኩሌታ ቃል ኪዳኑን ያፈርሳል የሚለው ራይ 12 ላይ ራይ 12 ቁጥር 6 እና 14 ላይ ራይ 12 6 ቁጥር ላይ 1260 ወደምትመገብበት ወደ በራ ይልና ራይ 12 ቁጥር 14 ላይ አሁንም ወደ በራሃ ሄደች ይላል ይሄ እስራኤሎች የሚበተኑበትን ጊዜ ነው ከአውሬው ጋራ ዲስአግሪመንቱ የሱባኤው ቃል ኪዳን ከተሰበረ በኋላ ካውሪው ጋር ያላት ነገር ይቆማል እንደ ኢየሱስ አርጋ የምትቀበለው ማለት ነው እስራኤል ከዚህ በኋላ ራእይ 13 ስነሄድ ነው 13 ላይ 42 ወር ይላል እንግዲህ ራእይ 6 ራእይ 12 ላይ 6 ቁጥርና 13 ቁጥር 13 ቁጥር ላይ ዘመን ዘመናት የዘመኑ ኩሌታ ዘመን ማለት አንድ አመት ነው ዘመናት ሁለት አመት ነው 3 አመት ይሆናል የዘመኑ ኩሌታ 6 ወር ነው 3 አመት ተኩል ማለት ነው ራእይ 12 6 ቁጥርና 14 ቁጥር ላይ የተጻፈው አንድ ነው ሐሳቡ ስለዚህ እሱ የመጀመሪያውን 3 አመት ተኩል ይይዛል ማለት ነው ሲደመር ከዚህ በኋላ የአውሬው አሰራር እየጨመረ ይሄድና ራይ 13 ቁጥር 4 5 6 ላይ 42 ወር እንዲሰራ ስልጣን ተሰጠው ሲል ከ1200 ከራይ 12ቱ በኋላ ያለውን 42 ወር ያሳያል ይሄ ከራይ ምዕራፍ ማን ነው ከዳንኤል ምዕራፍ 9:27 ጋራ አንድ ሱባኤ ፊት አደረገ ማለት ነው። ዳጭሮ ይሄ ነው እንግዲህ ወንድም ካሳውን ይሄንን አንተ በደንብ አድርገህ ሪቫይዝ አድርገህ ለማጥናት ሞክር በኔ በኩል ስለ 7 አመት መከራ ያለ ይሄ ነው። ተጨማሪ ልስ እሺ እኔ መሰጠው ተጨማሪ ምንድነው ዳንኤል በ3 ነው የሚከፍለው አጠቃላይ 70ውን ሱባኤ 7 ሲባዛ 7 49 ሁለተኛው 62 ሲባዛ 7 እሱ ደግሞ 434 እነዚህ ስንት ይመጣሉ ወደ 300 489 አካባቢ ይመጣሉ ከዛ 7 ሲባዛ 1 ይሄ ነው የመጀመሪያዎቹ 7 አመቶች ኢየሩሳሌም ከተደመሰሰችበት የመጀመሪያው 49 አመት 7 ሲባዛ 7 ኢየሩሳሌም ከተደመሰሰችበት ቅድመ ክርስቶስ 586 እስከ ቅድመ ክርስቶስ 539 ወይም 538 ይበጣል ማለትም ባቢሎን እስከ ወደቀችበትና በፋረስና በሜዶ መንግስት እስከ ተተካችበት ከዛ ኢብራውያኑ ነጻ ወደወጡበት በቂሮስ አመራ ነጻ አስቆጡበት እዝራ ምዕራፍ 22 እዝራ ምዕራፍ 3 ቁጥር 2 እዝራ ምዕራፍ 5 ቁጥር 2 ዘካርያስ 3:1 ዘካርያስ 6:11 ይሄን ይነግረናል ሁለተኛው 62 ሲባዛ 7 ሚለው 434 ይሄ አመታት ደሞ የሚሸፍነው ከሊቀ ካህኑ ከኢያሱ አንቲያቀስ ኤፒፋነስ ከዚህ በፊት አንስቻለሁ ወይም አንቲያቀስ ዘፎርስ በ168 ቅድመ ክርስቶስ አሁን በ3 አመት ተኩል በሁለተኛው 3 አመት ተኩል አሰተኛው ክርስቶስ መጥቶ በ3ኛው ቤተ መቅደስ እኔን አምልኩኝ የሚለው ዜስ የምትባል ጣዖት በቤተ መቅደሱ በሁለተኛው ቤተ መቅደስ አስገብቶ እኔን አምልኩኝ ያለበትን ያንን ነው የሚያሳየው አው ምን አሁን ምናል እሺ ወይ ከዛ ይሄ አይነት ሁኔታዎች ነው ያሉ ሶስተኛው 7 አመት 7 ሲባዛ አንድ ይሆናል 7 ኢየሱስ ክርስቶስ ለአገልግሎት የተዘጋጀበትና ከዛ አንጻር ከ490ው ማለት ነው አንጻር ኢየሱስ ክርስቶስ ለአገልግሎት የተዘጋጀበት 3 አመት ተኩልና ያገለገለበትን 3 አመት ተኩል ነው የሚሸፍነው እና የ70 አመት አቆጣጠር በዚህ መልኩ ብናየው የመጨረሻው በ7 ሳምንት የተወከሉ 7 አመታት 49 እያንዳንዳቸው በ62 ሳምንታት የተወከሉ አመታት 464
አንድ በሰባት አመት የተወከለ አንድ ሳምንት እነዚህ ነው ምናይ። ስለዚህ 449 ሲደመር 434 ሲደመር 7 ይሆናል 490 አመታት በፉትኖት ነው የጻፍኩት። ያሁኖቹ ስለቶች ይሄን አይደሉም የሙህራን ናቸው። አው አሁን ምንድነው መሰለው ወደ 7 የሚለው አው 7 የሚለው ነው አይታ መጣ ነው ነው አ 7 ምንድነው ጥያቄው የመከራው ዘመን አው 7 አሁን እኮ ይሄ ሚድ ትሪቡሌሽን እንደገና ደግሞ ፖስት ትሪቡሌሽን የሚያምኑትም ቢሆን 7ቱንም አመት በሙሉ መከራ ነው ብሎ ያምኑ። አሁን ለምሳሌ መከራው የሚጀምረው አንተም ስትናገር ከ3 አመት ተኩል በኋላ ነው መከራው የሚጀምረው የሚልም አለ አይደል? ስለዚህ አሁን መከራው የመከራው ዘመን የሚባለው 3 አመት ተኩል ነው እንጂ 7 አመት የሚለውን ከየት መጣ የሚል መሰለኝ ጥያቄው። አዎ ያማ ማቴዎስ 4 ማቴዎስ 5 እናገኛለን። መከራው 7 አመት መሆኑ ማቴዎስ 4 እና ማቴዎስ 25 እናገኛለን። እንደገና ኢየሱስ እናገኘው ማቴዎስ 24 ላይ 7 አመት ይላል ዛሬ? አይ 7 አመት የሚል ባይሆንም መከራዎችን ግን ለሁለት ይከፍላቸዋል። ኖ ኖ አይ ማለት ይሄ የመከራው ዘመን አሁን አውሬውም ሲሰራ እኮ መጀመሪያ በሰላም ነው አይደል እንዴ? በኋላ ወደ መከራ ነው የሚመጣው። እና መከራው ዘመን 73 አመት ተኩል መሆኑን ነው ያሳየው እንጂ 7 አመት አይደለም። እንትንታኔ ጨርሰ ነው ቢሆን ጥሩ ነበር። ማቴዎስ 24 ላይ የምናገኘው ነገር ምንድነው? መከራዎች ለሁለት ሊከፈሉ እንደሚችሉ ማቴዎስ 24 ይናገራል። አይ ከቁ የቁጥር ጥያቄ ነው የወንድም ካሳውን ጥያቄ። አዎ 7 ምትለዋ ከየት መጣ? ቀድም መለሰና ቀድም መለሰና 927 አንድ ሱባኤ ሻዋ ማለት 7 ማለት ነው። 7 መሆኑ ብቻ አሁን ኮሱ ከምንድን ነው ያገናኘው? የመከራው ዘመን 3 አመት ተኩል ብቻ ነው 7 አይደለም። ወንድማች ካሳውን ተረድቻ ያለው ጥያቄን ጥያቄ እንደዚህ ነው። የመከራው ዘመን 7 አይደለም 3 አመት ተኩል ነው እንጂ 7 አይደለም የሚለው እንጂ ሱባኤ ምናም የሚለው ላይ አይደለም ክርክር እንደሚመስለኝ። አዎ ይሄ በግልጽ ተቀምጧል እኮ ዮሐንስ ራእይ ምዕራፍ 13 ላይ ዘመንን የዘመንም ሁኔታም ነው የሚለው እኮ የመከራው ዘመን 3 አመት ተኩል ነው የምትለው እንግዲህ ጊዜ ነው አይደለም? በሐሰተኛ ክርስቶስ ይገለጥ እኮ ነው አይደለም? ክርስቲያኖች እኮ 7 አመት ያሁን ያንተ ጥያቄ 7 አመት የመከራ ጊዜ የለም 3 አመት ነው 3 አመት ተኩል ነው። አይ እኔ አላቀም የለም እዛ የሚባል የለም እኔ አላየውም። የመከራውን ዘመን በተመለከተ ነው አሁን የቁጥሩ አውቀም እንግዲህ ምናልባት ሐሰተኛ ክርስቶስ ሲመጣ በዮሐንስ ራእይ ምዕራፍ 13 ላይ ተቀመጠው ዘመንም የዘመን ሁኔታ 3 አመት እኩሌታው 42 ከሆነ የ42 ይለላል እኩሌታው ቃል ሉክ 7 መሆኑን የሚያሳየን እኩሌታው አይደለም ሉክ እኩሌታው አይደለም 42 ወር ነው እንኳን የተደማመጥን ልክቱንም ያልተቀበሉ እንዲሆናሉ ማለት ግሬት ፕሮሲኩዌሽን ማለት ያኔ ነው። አሁን ማለት እኛ ሰይጣን ላይ ኮድ ላለን አይደለ ያኔ እኛ ላይ ድላለን የቅዱሳን ትግስትና አመነት በዚያ ነው በዚያን ጊዜ ፈተናል ነው የሚለው። መከራ ማለት ይሄ ነው ለሌላው አይደለም እኮ የሚያወራው መጣ ስለ ክርስቲያኖች ነው የሚያወራው። አዎ ምንድነው እዚህ ጋር ፓስተር መስፍን አሁን እዚህ ጋር ምንድነው የሚለው? ዘመንም የዘመን ኩሌታ 3 አመት ተኩል ነው ዘመናትና የዘመናት ኩሌታ የሚለው ቁጥር 6 ራ ማፍ 12 ቁጥር 6 ላይ ራይ እንደገና ደግሞ ቀደም ያየነው 12 ላይ 13 ላይ እስቲ የተጠቀሰው አሁን ስለ 7 አመት እኩሌታ ሳይሆን እዚ ላይ ካልተነሳን ዳንኤል ላይ ካልመጣን ምናልባት ወደማችን ካሻውን ዳንኤልን ይሹ ማድረግ አልፈለገም። ኖ ኖ አይደለም አይደለም አሁን እሱ ሳይሆን ክርክሩ እኔ ገብቶኛል። አዎ ይሄ መከራ ቤተክርስቲያን በመከራ ወይም ደግሞ ይሄ መከራው ዘመን የሚባለው 3 አመት ተኩል ብቻ ነው እንጂ 7 አመት አይደለም። ምክንያቱም እዚህ ጋር 7 አመት አይልም ሲናገር የሚናገረው እዚህ ጋር ቁጥር 10 ምዕራፍ 12 ቁጥር 6 ላይና እንደገና ቁጥር 13 ላይ የተጠቀሰው 3 አመት ተኩል ነው የሚለው ፓስተርኩ የሚለው ምንድነው? ይሄ ምዕራፍ 12 ቁጥር 6 እና 13 ላይ ያለው ተጨማሪ እንደገና ደግሞ ቁጥር 10 ምዕራፍ 13 ላይ ሌላ 3 አመት ተኩል አለ ሁለቱ መደመር አለባቸው ነው የሚለው አይደለም? እንደመገባይ ፕሮሲጀር አለ። አዎ በቀደም ተከተል ነው የተጻፈው። ስለዚህ ሁለቱ ሲደመር 7 አመት ይመጣል ነው 13 ላይ ያለውና 12 ላይ ያለው የተለያየ ነው አንተ። አዎ ራይ ምንድነው? ስለዚህ ወቅ አስተውልም ኢየሩሳሌምን መጠገንና መስራት ተዛዙ ከመውጣበት ጀምሮ እስከ አለቃው እስከ መሲ ድረስ 7 ሱባኤና 62 ሱባኤ ይሆናል። ይሄ ሱባኤ ሉክ በትንቢተ ዳንኤል አንድ ቀን አንድ አመት ነው።
عند سامنت ويم سبات كان سبات تامتنو إيه كهزكيل أرات سدس كهزلكو أسرارات سلاس أرات قريدار سبا سامنتات سيد بازا سبات كان أرات متوزدنا كانت ناتشو إيان داندو كان اند عند عمتنو أرات متوزدنا عمتنو إنا إيه سليت لوك دي إيه نكونو إيه ننو حساب دانيال سبات سمت زتاي كيوان سرايل مراف أسرا كيوان سرايل كاسرولت اسكاسر أرات تقار بتزامدو ويم أبروتو سفتو مينة بونا سولي كراو قاون عم بمثلو مسارات سباية مالتي يعنو قن ما كراوون بتملكتا يما كراوزن بتملكتا يتتكسو زي رأي لا يالو بچان ما كرا تبلو ما كرا يهون الدمو تبلو ويم عورو سلطان يغني يال تبلو يتتكسو مرافع سرولت لأين يون باسر تكون دالو ولتون كال دمر ناچو بستكر ولتو لا يال يتتكسو سوستام التكور بچان قطرو چون وراتو چون من نمر سوستام التوشي يالو ميتر شسنو ما تقاليا تلاقو مكرا ولت بوديو تشنيزان إسرائيل لاينا تقل الله حزب لاينو ميا تقول عن رأي عصر ولت تنسن الملكات عم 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 عمات متلاق مت عمات أشيلا لجوا ليبلا زندو في توك أمار اللي ميلو إسرائيل من هالمكرا وسندال ليش أساينا إسرائيل ووندولج ليبلا وسيل وندولج تنتك عمل لتامارت ورسيتي تو وها تلاق وها سيف الصبات أسرار الدنيا مرافلة مديتو واتجاد إلى وهم واتجيو لنا كذا وهنا إسرائيل ست شش ولا برها يسير ما كراو إسرائيل من هندسك أيات يسير إسرائيل أرفع للهزب سلامي هنا لعبان بكنا توم عنده سبائنو عنده سبائنو مسرات ميجلو كذي وهلا إسرائيل تسك أينا progress iyadarregano mere 13ኛው ምዕራፍ ላይ እግዚአብሔርን ሲሳደብ ሰዎችን ሁሉ ሲሳደብ ቅዱሳን ሁሉ ሲጨፈጭፍ ያሳያል እንትኑ ይጦዘ ይሄዳል ማለት መከራው ሁለቱ ምዕራፍ 12 እና ምዕራፍ 13 ሁለቱም የሚያወራው በ42 ወር ምዕራፍ 12 የመጀመሪያውን ግማሽ አመት 1260 ሲደመር ዘመን ዘመናት የዘመኑ ኩሌታ ያው ነው 3 አመት ተኩል ነው 3 አመት ተኩል ላይ እንደገና ስፕሬድ ያደርጋል ወደ ሌሎች አገሮች ክፍሎች ያደላልና 42 አመት ይሰራል ሲል የመጀመር 1260 ዘመን ዘመናት የዘመኑ ኩሬታ ሲደመር ራይ 13 ላይ ያለው 42 ወር ነው አንድ ሱባይ የሚሰጠው ሰባት ይሆናል ማለት ነው እንግዲህ በትንተናን سنመለከተው ይዘቱ አካሄዱ ፕሮግሬሱ እንዴት እንደሆነ ደረጃ በደረጃ የጦዘ ነው የሚሄድ ከእስራኤል የጀመረና ወደ መላው ዓለም ስፕሬድ ያደርጋል ቅዱሳን ሁሉ እስከመጨረስ ይሄዳል እነኚህ አንድ ሱባኤ ነው ልክ ዳንኤል ምዕራፍ 9:27 ላይ ያለው ፊት ያረጋል ማለት ነው እሺ ሰዓታችን ስላለቀ ምንድነው እሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል በሱባኤው እኩሌታ መስዋ 1260 ቀን አለ ምንለው ለዚህ ነው እሱ ማይትል የሚሰራው ሉክ ራይ ምዕራፍ 13 አሁን ፓስተር ትኩ ያመጣው አምስት global institutions allo global military power global currency global religion global worship እነዚህ የሚመጡት እዚህ ላይ ነው እዚህ ላይ ነው እንግዲህ በጣም እሱ በኃይል የሚሰራ ነው አሁን እኮ በዳንኤል መጽሐፍ መሰረታውን ባነበብ ክሊ መሰረትም ቢሆን መከራው የሚመጣው የሱባኤው እኮ ገባኝ የሱባኤው እኩሌታ ድረስ ሰላም ነበር ማለት ነው አይደለም የሱባኤው እኩሌታ ላይ ቤተ መቅደሱ የኔ ነው የሚልበት ነው እኮ ገባኝ ግን የመጀመሪያውን ሱባኤ በሰላም አሳልፈዋል አላሳልፈም በማሰቃየትና በጦርነት ነው በጦርነት ውስጥ እንመሰክራለን እናመልካለን ወንጌል ይሰበካል ቤተ ክርስቲያን አለች እሺ ለማንኛውም ሳፋችን ስለነቀ እዛ ላይ ይገባል ያኔ እግዚአብሔር ቁጣውን ስለሚያፈርስ ዘግሬት ራዞስ ጋር ስለሚፈስ ቤተ ክርስቲያንን ይወስዳታል እሺ ለማንኛውም ሰዓታችን አለ ሰዓታችን አልቋል ለማንኛውም በዚህ በተነሳው ሐሳብ ቀድም ጀምረን የተመነው ነገር አለ ይሄ ምንድነው መጨረሻ ባለት በዚህ በመከራ ውስጥ የምታልፍ ደግሞ አዲስ ቤተ ክርስቲያን አለች ሌላ ቤተ ክርስቲያን አለች የሚለውን ከፓስተር ትኩ የመጣውን ሐሳብ አልተባያየንበትም ይሄ በመሐንኛው ሐሳብ አዎ ስለዚህ ኢንተረስቲንግ ነው ይሄንን ጀምረን የሚቀጥለው ሳምንት እንወያያለን ለማንኛውም ዚረስ ለመጣችሁ እንደዚህም ደግሞ ከደቡብ ኮሪያ ዚረስ ገብተ ስለተወያየ ወንድማችን ካሳውን እንደዚሁም ፓስተር መስፍን እንደዚሁም ፓስተር ትኩ አመሰግናለሁ እግዚአብሔር ይስጥልኝ አዎ
ተመልካቾቻችን በሚቀጥለው ሳምንት ከታዩን ክፍል እንድትከታተሉ እየጋበዝኳችሁ የዛሬው ዝግጅት በዚህ ተጠናቀቀል። ሳምንት እስከምንገናኝ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከዛ ድረስ ይሄንን ሐሳብ ይሄንን ቪዲዮ ደግሞ ሌሎች ሼር በማድረግ እንዲያዩት እንዲማሩበት እናንተም ደግሞ ሐሳብ አስተያየት እየሰጣችሁ በዛም ደግሞ ውይይት እንድናደርግ ጋብዛችኋለሁ። እስከ ሳምንት ድረስ እግዚአብሔር ይባርካችሁ። አሜን።